ሰላም ጤና ይስጥልን ክቡራን በያላችሁበት እንደምን አላችሁ? ይህ ጀነራል ፊዚክስ ፎር ፍሬሽማን ቻፕተር 3 ፍሉይድ ሜካኒክስ የሚለው ቶፒካችን ነው። በዚህ ቪዲዮ የዚህን ቶፒክ ወይም የዚህን ቻፕተር የመጀመሪያ ክፍል ይዤላችሁ ቀርብ ያለው ማለት ነው። ለቻናሉ አዲስ ከሆናችሁ ላይክ፣ ሰብስክራይብ ማድረጋችሁ እንዳትረሱ፣ እንዲሁም በየጊዜው የምለቅላችሁ ቪዲዮ ወደ እናንተ እንዲደርስ ደግሞ የደወል ምልክቷን በመንካት ቤተሰብ እንድትሆኑ በአክብሮት ጋብዛለሁ ማለት ነው። ቪዲዮውን እስከ መጨረሻ ድረስ እንድትከታተሉት ግብዣዬ ነው። አብራችሁ ይቆዩ። መልካም ቆይታ። ፍሉይድ ሜካኒክስ ማለት ምን ማለት ነው? እንግዲህ እንደ ሃይላይት ስናየው ፍሉይድ ሜካኒክስ ማለት ራሱን ችሎ እንደ ቻፕተር ሳይሆን ለምሳሌ በኢንጂነሪንግ ዘርፍ ራሱን ችሎ የሚሰጥ ሰፊ የሚባል ፖርሽን ነው። ራሱን የቻለ ኮርስ ነው ባይ ዘ ወይ ፍሉይድ ሜካኒክስ ራሱን የቻለ በጣም ሰፊ ማለት ነው። ኦኬ እዚህ ጋር ግን ልክ እንደ ኢንትሮዳክተሪ ፓርት ወይም ልክ እንደ ኢንትሮዳክሽን ነው የተሰጠው እንደ መግቢያ ማለት ነው። ምክንያቱም ፍሉይድ ሜካኒክስ እንደዚህ በቀላሉ ተነክቶ የሚያልፍ ነገር አይደለም። እጅግ በጣም ሰፊ የሆነ ፖርሽን ነው ማለት ነው። So fluid mechanics is a branch of physics concerning with the mechanics of fluid in motion, fluid dynamics or at rest fluid statics and the force on them. Look, ሜካኒክስ ስንል ባጭሩ ማለት ነው እንቅስቃሴ ማለት እኮ ነው። እንቅስቃሴ ከሞሽን ጋር የተገናኘ። ስለዚህ መጀመሪያ ላይ ዳይናሚክስ እና ኪኔማቲክስ ብለን ቻፕተር 2 ላይ ያወራ ነው በሶሊድ ዘርፍ ነው። በሶሊድ ዘርፍ አሁን ደግሞ በፍሉይድ ሲሆንስ? በፍሉይድ ሲሆን ደግሞ ፍሉይድ ሜካኒክስ አለ። ፍሉይድ ሜካኒክስ እንግዲህ በሁለት ልንከፍለው እንችላለን። ፍሉይድ ዳይናሚክስ ኤንድ ፍሉይድ ስታቲክስ ብለን ያ ማለት አት ረስት ኤንድ ኢን ሞሽን ብለን ማለት ነው። This study area deals with many and diversified problems such as surface tension የሚባል ነገር አለ፣ fluid statics የሚባል ነገር አለ፣ flow in enclosed body or flow around a body solid or otherwise ይለናል፣ flow stability። እነዚህ ነገሮች ለማጥናት fluid mechanics አስፈላጊ ነው ማለት ነው። The application of fluid mechanics are enormous. Breathing, blood flow, swimming, pumps, furnace, turbine, airplane, shipping, river, windmill, pipe, missile, iceberg, engine, filter, jet, and sparkler. To name a few. Look, እነዚህ ነገሮች በሙሉ የምን ውጤቶች ናቸው? ወይም የምን አፕሊኬሽኖች ናቸው? የፍሉይድ ሜካኒክስ። አይታችኋል። አሁን ስለ ፍሉይድ ሜካኒክስ እንግዲህ ስናወራ ስለ ተርባይን እያወራን ነው ማለት ነው። ተርባይን እንዲህ በቀላሉ ተነክቶ የሚታለፍ ቶፒክ አይደለም። ስለ ኤሮፕሌን እያወራን ነው። ኤሮፕሌን ትንሽዬ ነገር አይደለም። ስለ ሺፕ፣ ስለ ፓምፕን ብታዩት እጅግ በጣም ሰፊ የሚባል ነው። ኦኬ ፓምፕ ምን እንደሆነ ዲፋይን ይደረጋል። ከዛ የፓምፕ አይነቶች አሉ፣ እጅግ በጣም ብዙ ነገር ማለት ነው። ስለዚህ እንዳጠቃላይ እንግዲህ ምንድነው እዚህ ላይ ያሉ አፕሊኬሽኖችን በሙሉ ስናያቸው እጅግ በጣም ትንሽ የሚባል ጊዜ የሚፈጁ አይደሉም። በጣም ሰፋፊ ፖርሽኖች ናቸው። ባጭሩ ፍሉይድ ሜካኒክስ በአንድ ቻፕተር ብቻ የሚጠቃለል እንዳልሆነና በጣም ሰፊ በተለይ በኢንጂነሪንግ ዘርፍ ላይ ከፍተኛ የሆነ አስተዋጽኦ ያለው እንደምታዩት በአይሮፕሌን፣ በተርባይን፣ ስለ ሺፕ ወይም መርከቦች ስናወራ፣ ስለ ፓምፕ፣ ስለ ሚሳይል፣ ስለ ኢንጂን እንዲሁም ጀት ምናምን ነገሮችን ስናወራ ፍሉይድ ሜካኒክስ እጅግ በጣም ከፍተኛ የሆነ አስተዋጽኦ እንዳለው ነው የሚነግረን። In physics, a fluid is a substance that continually deform or flow under an applied shear stress or external force. ያ ማለት ፍሉይድ የምንለው ማንኛውም ነገር ሊፈስ የሚችል ነገር ፍሉይድ እንለዋለን። ፍሉይድ ደግሞ በሁለት ይከፈላል። አይዘር ሊኩዊድ ኦር ጋዝ ብለን ለሁለት እንከፍለው እንችላለን። ያ ማለት ፍሉይድ እንግዲህ ሊኩዊድም ጋዝም ከምን ነው የሚመደቡት? ከፍሉይድ። ማንኛውም ነገር ሊፈስ የሚችል ነገር ፍሉይድ ነው የሚባለው። ለምሳሌ ጋዝ ፈሳሽ ነው፣ ሊኩዊድም ፈሳሽ ነው። ኦኬ ስለዚህ እሱን ነገር ትይዛላችሁ ማለት ነው። ዜን እዚህ ጋር ኦብጀክቲቮች አሉን። ኦብጀክቲቮች እንደተለመደው እንግዲህ ኦብጀክቲቮችን ወደ ዋናው ክላስ ከመግባታችሁ በፊት ኦብጀክቲቮችን ማየታችሁ እንዳትረሱ። ምክንያቱም እነዚህን ኦብጀክቲቮች ለማሳካት ስለሆነ ሌሎች ቶፒኮችን የምታዩ እጅግ በጣም አስፈላጊ እንደሆኑ በተደጋጋሚ እነግራችኋለሁ። ስለዚህ እያንዳንዱ ኦብጀክቲቮች ለመፈጸም ማንበብ መቻል አለባችሁ ማለት ነው መጀመሪያ ላይ።
So የመጀመሪያው ቶፒካችን እንግዲህ በዚህ ቻፕተር property of bulk matter ነው። property of bulk matter. Also a solid may be thought of as having a defined shape and volume. አሁን solid የምንለው ነገር defined የተደረገ ወይም በውል የታወቀ ቅርጽ አለው ይዘትም አለው። It's possible to change its shape and volume by applying external force. Okay? የሆነ ፎርስ አፕላይ ስናደርግበት ቮሊዩምም ቼንጅ ያደርጋል፣ ሼፑም ቼንጅ ያደርጋል ማለት ነው። A sufficiently large force will be permanently deform or break an object, but otherwise, when the external force are removed, the object tends to return to its original shape and size. This is called elastic behavior. የሆነ ኦብጀክት most of the time solid የሚባል ኦብጀክት የሆነ ፎርስ አፕላይድ አድርገንበት ሼፑና ሳይዙ ተቀይሮ በኋላ ያን አፕላይ ያደረግነውን ፎርስ ስናነሳው ወደ ኦሪጂናል ፖዚሽን ሼፕ የሚመለስ ከሆነ ምን ይባላል? ኢላስቲክ ቢሄቪየር ይባላል። ኢላስቲክ ቢሄቪየር። There are some important points here. ኢላስቲክ ማቴሪያል ምንድነው? ዲፋይን እናደርጋለን። ኢላስቲክ ዲፎርሜሽን ማለት ምን ማለት ነው? ዲፋይን እናደርጋለን። So, elastic materials are materials that regain their original shape and size when the deformation or the deforming force is removed. ያ ማለት እንግዲህ ሼፑን እና ሳይዙን ሊቀይር የሚችል ኤክስተርናል የሆነ ፎርስ አፕላይ አድርገናል ብለናል። ያን አፕላይ ያደረግነውን ፎርስ ሪሙቭ ስናደርገው or simply when we remove that deforming force it regains their original shape and size. ወደ መጀመሪያ ሻፕና ሳይዙ ይመለሳል። ስለዚህ እንደዚህ የሚያደርግ ማቴሪያል ኢላስቲክ ማቴሪያል ይባላል። The other is elastic deformation. Is a reversible deformation by a force applied within an elastic limit. Beyond elastic limit, a force applied on an object causes a permanent or irreversible deformation is called plastic deformation. አሁን ኢላስቲክ ዲፎርሜሽን እና ፕላስቲክ ዲፎርሜሽን መለየት መቻል ያስፈልጋል። ኢላስቲክ ዲፎርሜሽን ማለት ሪቨርሲብል የሆነ ዲፎርሜሽን ነው። ያ ማለት ፎርስ አፕላይ ሲደረግበት እስከሆነ ደረጃ ድረስ ከኢላስቲክ ሊሚቱ ድረስ መለጠጥ ይችላል። ለምሳሌ የሆነ ስፕሪንግ ውሰዱ። የሆነ ስፕሪንግ በጣም ብንወጥረው እስከ ኢላስቲክ ሊሚቱ ድረስ ይወጠርና መወጠራችንን ስንቶ መልሶ ምን ይሆናል? ወደ ኦሪጂናል ሳይዙ ይመለሳል። ያ ኢላስቲክ ዲፎርሜሽን ይባላል። እስከ ኢላስቲክ ሊሚቱ ድረስ። ከኢላስቲክ ሊሚቱ ካለፈስ ፕላስቲክ ዲፎርሜሽን ይባላል። ያ ማለት ነው ያን ስፕሪንግ ወጥረን ከኢላስቲክ ሊሚቱ ካሳለፍነው ወደ ኦሪጂናል ፖዚሽን አይመለስም። ሳይመለስ ከቀረ ምን እንለዋለን? ፕላስቲክ ዲፎርሜሽን እንላለን። ለምሳሌ የሆነን ብረት እጥፍ ስናረግና ስንለቀው የሆነ መልሶ ወደ ራሱ እጥፍ አድርገን ስንለቀው ወደ ራሱ ፖዚሽን ይመለሳል። ነገር ግን በጣም አጥፈነው ከሆነ ከኢላስቲክ ሊሚቱ ካለፈ እንደታጠፈ ይቀራል። እንደታጠፈ ከቀረ ምን እንላለን? ፕላስቲክ ዲፎርሜሽን እንላለን ማለት ነው። The other topic, the other main point is plastic material. Plastic material ማለት ነው do not regain their original shape and size when deforming force is removed. ያ ማለት ዲፎርሚንግ ፎርስ ማለት እንግዲህ ሼፕ እና ሳይዙን ሊቀይር የሚችል ፎርስ ነው። ያ ፎርስ ሲነሳለት እንኳን ወደ ኦሪጂናል ሼፑ የማይመለስ ከሆነ ፕላስቲክ ማቴሪያል ነው ማለት ነው። ለምሳሌ የሆነ እንጨትን ወሰዱት። እንጨትን ለምሳሌ ጥፍ ብታረጉት ይሰበራል። ስለዚህ ወደ ኦሪጂናል ፖዚሽኑ አይመለስም። ምን ይባላል? ፕላስቲክ ማቴሪያል ነው ማለት ነው። ብረትን ግን ብዙ ጊዜ ብረት ኢላስቲክ የሆነ ማቴሪያሎች ናቸው። አጥፈን ስንለቃቸው ወደ ኦሪጂናል ፖዚሽናቸው ይመለሳሉ። ስለዚህ እዚህ ጋር ልታውቋቸው የሚገቡ ነገሮች አሁን ኢላስቲክ ማቴሪያል ምንድነው? ኢላስቲክ ዲፎርሜሽን፣ ፕላስቲክ ዲፎርሜሽን፣ ፕላስቲክ ማቴሪያል የሚባሉ ነገሮች በጣም ኢምፖርታንት የሚባሉ ማቴሪያሎች ናቸው። ባይ ዘ ዌይ ኦር ኢምፖርታንት ፖይንቶች ናቸው ማለት ነው እነዚህ ነገሮች። The elastic property of a solid material are described in terms of stress and strain. Stress and strain ምን ማለት ነው? Stress is the force per unit area. Simply pressure እንደማለት ነው stress ማለት። stress ምክንያቱም pressure force over area አይደለም?
ስለዚህ stress is the force per unit area that is causing some deformation on an object ስለዚህ ያንን ኦብጀክት የሆነን ኦብጀክት ዲፎርም እንዲሆን የሚያደርገው አይዘር ፕላስቲክ ሊሆን ይችላል ኦር ላስቲክ ሊሆን ይችላል ዲፎርም የሚያደርግ ፕሬሸር ስትረስ ይባላል ኤስአይ ዩኒቱም ኒውተን ፐር ሜትር ስኩዌር ኦር ፓስካል ሲምፕሊ ፕሬሸር እንደማለት ነው the same as the unit of pressure ይለናል ስለዚህ እንደዛ እንደሆነ ልትረዱ ይገባል ስትሬንስ ምን ማለት ነው ስትሬን ደግሞ ዲፋይን እናደርጋለን ስለዚህ stress which is equal to equals force over area ብለን ካልኩሌት ማድረግ እንችላለን ሌላኛው ደግሞ እዚህ ጋር strain measures the amount of deformation by the applied stress and defined as the change in configuration of the body divided by its initial configuration strain is unitless quantity strain which is equal to change in configuration over initial configuration አሁን ይሄ ምን ማለት ነው strain ማለት strain ማለት እንግዲህ ምን ለማለት ፈልጎ መሰላችሁ የሆነ ኦብጀክት አለ መጀመሪያ initial position ወይም initial configuration አለው ከዛ በኋላ ፎርስ አፕላይ ሲደረግበት ወይም ስትረስ አፕላይ ስናደርግበት ልበላችሁ ምን ይሆናል ወይ ይለጠጣል ወይም የሆነ ነገር ይሆናል ያ ማለት ሳይዙ ቼንጅ ያደርጋል ስለዚህ ቼንጅ ያደረገው ሳይዝ ሲቀነስ ለኢኒሺያል ሳይዙ ስትሬን ይባላል ለምሳሌ የሆነ ላስቲክን ወሰዱ ላስቲክ ነገር ወይም ምን ልበላችሁ የብር ላስቲክ ታውቃላችሁ ብር የሚታሰርበት ላስቲክ እሱን ለምሳሌ በጣም የሚለጠጥ ነው ስለዚህ መጀመሪያ ኢኒሺያል የነበረ ምን አለው የራሱ የሆነ ሳይዝ ነበረው ኢኒሺያል ኢን ሴንቲሜትር ለምሳሌ 5 ሴንቲሜትር ቢሆን ስንወጥረው 10-15 ሴንቲሜትር ሊሆን ይችላል ስለዚህ ኢኒሺያል የነበረው ወደ 15 ሄደ ማለት ቼንጅ አለ ማለት ነው so that change divide by the initial configuration ለምሳሌ ቼንጁ ከ5 ወደ 15 ሄደ ማለት ቼንጁ 10 ነው ማለት ነው ሲካፈል ኢኒሺያሉ 5 ነበር 10 ሲካፈል ለ5 5 ሆነ ማለት ነው ስትሬን so ዩኒትለስ የሆነው ደግሞ እላይም ያለው በሜትር ወይም በሆነ በሜትር ነው ብዙ ጊዜ ምክንያቱም ከሌንግዝ ጋር ነው የሚገናኘው በሜትር ከሆነ ስርም ያለው በሜትር ነው ስለዚህ ይጣፋል ዩኒትለስ ይሆናል ማለት ነው there are 3 kind of strain ሶስት አይነት ስትሬኖች አሉ የመጀመሪያው ቴንሳይል ስትሬን ነው when the end of the bar or a rod or wire of a uniform cross-sectional area are pulled with equal and opposite forces magnitude F equal and opposite የሆኑ forces ቢሳብ the bar will undergo stretch by a tensile stress defined as the ratio of the force magnitude F to the cross-sectional area ስለዚህ tensile stress which is equal to F1 over A1 አሁን እዚህ ላይ ስትሬን የሚለውን ወደ ስትረስ ቴንሳይል ስትረስ ነው ባይዘው እዚህ ጋር ቴንሳይል ስትረስ ምክንያቱም ፎርስ ኦቨር ኤሪያ ስትረስ ነው እንጂ ስትሬን አይደለም ይሄ ደግሞ ኒውተን ነው መለኪያው ፓስካል ማለት ነው ወይም ኒውተን ፐር ሜትር ስኩዌር ስለዚህ ስትሬን ከሆነ ግን ዩኒትለስ ነው ሶ የመጀመሪያው ስትረስ ምን ይባላል ቴንሳይል ስትረስ እንለዋለን ማለት ነው The frictional change in a length of an object undergo a tensile stress called tensile strain. አሁን tensile strain ተመልከቱ ይችን ያመጣትን tensile strain ማለት ነው አሁን ይዩት እዚህ ጋር ያስቀመጠው tensile stress አይደለም tensile strain ሳይሆን tensile stress እንደሆነ ወሰዱ በtensile stress ውስጥ ግን tensile strain አለ ያ ማለት ፎርስ አፕላይ እስከተደረገ ድረስ ቼንጅ አለ እዛው ኦብጀክት ላይ ቼንጅ ካለ ቼንጁ ሲካፈል ለኦሪጂናል ሳይዙ ስትሬን ይሰጠናል ስለዚህ በቴንሳይል ስትረስ የሆነ ኦብጀክት ላይ ኢፌክት የደረሰበት ኦብጀክት ማለት ነው ባጭሩ ምን አለው ቴንሳይል ስትሬን አለው ስለዚህ እንዴት ነው እዚህ ላይ በስዕል እንየው ለምሳሌ ይዩት ኤባር ኢንቴንሽን አለ ለምሳሌ F1 እና F2 ሁለት ኢኳል እና ፖዚቲቭ የሆኑ ፎርሶች አፕላይ ተደረጉ እዚህ ባር ላይ ወደዚህ ይስባል ከዛ ምን ሆነ ተለጠጠ ማለት ነው እንደምታዩት አሁን ሌንግዙን ይዩት የዚህ ሌንግዝ እና የዚህ ሌንግዝ እኩል አይደለም ስለዚህ ቴንሳይል ስትረስ ማለት F1 perpendicular force ማለት ነው ያ ኦቨር ኤሪያ ማለት ነው ስለዚህ ስትረሱ እንደዚህ ነው ስትሬኑስ
change in length over initial length change in length ማለት መጀመሪያ initial length ከዚህ የነበረ ነው ኦሪጂናል length ማለት ነው ሲካፈል change ላደረገው ለምሳሌ ውት እዚህ ጋር መጀመሪያ ኦሪጂናሉ ይሄ ነበረ ከዛ ይሄንን ይዘን ስንሰበው እዚህ ጋር ድረስ ኦሪጂናል ነበር ከዚህ ያለችው change ነች change አይታችኋል ስንስበው የተለወጠው length ስለዚህ change in length ከዚህ ያለችው length ሲካፈል ለኢኒሻል length ማለት ይሄ ማለት ነው ባጭሩ ከዚህ ወይም ከዚች ይዞ እስከ እዚች ድረስ ማለት ነው ወይም length ማለት አጠቃላይ ስትሬች የተደረገው length ማለት ኢኒሻል length ሲደመር change in length ማለት ነው ስለዚህ ስትሬን ማለት change in L over L አድርገን እንሰራለን ማለት ነው So tensile strain ማለት እንግዲህ ምን ማለት ነው change in L over initial ወይም original length ማለት ነው ሁለተኛ ደግሞ shear stress and strain አሁን እዚህ ላይ tensile stress እና strain ነው እዚህ ጋር ደግሞ shear stress እና strain ነው ምን ማለት ነው ይሄ ደግሞ Another type of deformation occurs when an object is subject to a force parallel to one of its face while the opposite face is held fixed by another force. The stress in this case is called shear stress ይባላል አንዱ እንግዲህ ፊክስድ ነው አሁን እዚህ ላይ ፊክስድ አይደለም ታውት ሁለቱም ፊክስድ አይደለም ከዚህም ይስባል እዚህ ጋር ግን አንደኛው ጫፍ ምንድነው ተብለናል የኦብጀክቱ ፊክስድ ነው ፊክስድ ሆኖ ከወደ አንዱ በኩል ፎርስ አፕላይ ሲደረግበት shear stress ይፈጠራል if the object is originally a rectangular block a shear stress results in a shaft whose cross sectional is parallelogram okay rectangle የነበረው ወደ parallelogram እንዲቀየር ያደርገዋል ማለት ነው በስዕል ስናየው ነው ሞር ግልጽ የሚሆንልን ስለዚህ ይሁት ለምሳሌ የታለ ኤውዝ ላይ መጀመሪያ ቢፎር ሺሪንግ ልክ እንደዚህ ነበር ከዛ ልክ እንደዚህ ጣመም ነው የምናደርገው ማጣመም እንደምታውቁት የና አፍተር ሺሪንግ ኦኬ ስለዚህ shear stress ምን ይሆናል f over a ነው ባጭሩ and stress x over h ይሆናል እዚህ ጋር ተገልጿል stress which is equal to x over h the shear stress defined as the ratio of x over h where x is the horizontal distance that the sheared face moves and h is the height of the object ስለዚህ እዩት እዚህ ላይ x ማለት ታች እስከ h ድረስ ናት ሆሪዞንታሊ ሄደችው ማለት ነች ኦኬ height ማለት ደግሞ ከዚህ እስከዚህ ያለው height ነው ስለዚህ x ሲካፈል ለዚህ h ምን ይሆናል shear strain ይሆናል ማለት ነው ሶስተኛው ደግሞ volume stress and strain አሁን ሶስት አይነት stress አሉን strain አሉን ሶስት አይነት መጀመሪያ tensile stress strain አየን ከዛ shear አየን shear stress strain ከዛ በኋላስ volume stress strain አየን ማለት ነው so volume stress ማለት the stress which causes a volume deformation of an object and defined as the ratio of the change in magnitude of the applied force to the area ይለናል ባጭሩ ምን ማለት ነው volume stress which is equal to change in v over change in initial ይለናል ይህ stress ሳይሆን strain ነው volume strain ምክንያቱም አሁን ይሄም v ነው ሲጣፉ ማለት ዩኒታቸው ይጣፋል ዩኒትለስ ተሆነ ደግሞ stress ሳይሆን strain ነው ማለት ነው ስለዚህ volume strain which is equal to change in v over v naught ብላችሁ ነው መስራት ያለባችሁ እንጂ ይሄ stress አይደለም stress ከሆነ ግን ምንድነው change in pressure ነው stress ማለት በቮሊዩም ጊዜ እዩት volume strain is a frictional change in volume that is the change in volume change in v divided by the original volume ይሄ ማለት ነው ስለዚህ volume strain ማለት እንደምታውቁት change in v over change in v naught ነው ኦሪጂናል ሳይዝ ማለት ነው እዚህ ግን ስትረስ ነው ያለው ስትረስን ወደ ስትሬን ቀይሩት ለምሳሌ እዚህ ላይ ኦብጀክት አለ ከዛ ኢኒሻል volume v naught at initial pressure p naught እንደምታውቁት ኢኒሻል የሆነ ፕሬሸር አፕላይ ተደርጎበት ኢኒሻል ሳይዙ ይሄ ነበር መጀመሪያ ትልቁ ማለት ነው ትልቁ ከዛ ፕሬሸር አፕላይ ሲደረግበት ፋይናል volume v at pressure p ማለት ይሄ ነው እንግዲህ ይሄኛው
ትንሿ ማለት ነው። ስለዚህ pressure which is equal to P naught plus change in P ያ ማለት change in P ማለት P minus P naught ማለት ነው። ስለዚህ change in P ማለት ነው እንግዲህ volume stress ማለት ባጭሩ ይሄው እዚህ ጋር volume stress which is equal to change in P ይለናል። change in P ማለት ደግሞ P minus P naught ኦኬ አድርገን መስራት እንችላለን ማለት ነው። ስለዚህ ሶስቱ የስትረስ ስትሬን አይነቶች እነዚህን ይመስላሉ ማለት ነው። ቀጣይ የምናየው ደግሞ ኤላስቲክ ሞጁል ነው ወይም ኤላስቲክ ሞጁለስ ይባላል። The stress will be proportional to the strain if the stress is sufficiently small. In this regard, the proportionality constant known as elastic modulus depending on the material being deformed and on the nature of the deformation ይለናል። So, stress which is equal to elastic modulus times strain. አሁን stress እና strain እንግዲህ direct proportional ናቸው ማለት ነው ወይም proportional ናቸው። ስለዚህ ኢኳል ሊያደርግ የሚችል ኮንስታንት ያስፈልጋል። ያ ኮንስታንት ደግሞ proportionality ኮንስታንት ይባላል። proportionality ኮንስታንቱ በዚህ ጊዜ elastic modulus ይባላል። ስለዚህ stress which is equal to elastic modulus times strain. The relationship between stress and strain is analogous to the Hooke's law, that is F which is equal to minus K change in X ነው። ይሄ ምን እንደሆነ ከዚህ ቀደም ባለው ቶፒካችን አይተናል። K ምንድነች? X ምንድነች? The relationship between force and extension of a spring ማለት ነው ባጭሩ ይሄ ማለት። ስለዚህ the elastic modulus is analogous to a spring constant. Corresponding to the three types of strains, there are three types of elastic modulus. አሁን ሶስቱ ስትሬኖች አሉን። ያ ማለት ቴንሳይል፣ ቮሊዩም እንዲሁም ሶስተኛው ምንድነው? ሺር ያለው ማለት ነው። ቴንሳይል፣ ሺር እና ቮሊዩም ነበር ያለው። So, ያንገስ ሞጁለስ የሚባል ነገር አለ። የመጀመሪያው ያንገስ ሞጁለስ፣ እዚህ ጋር ደግሞ ሺር ሞጁለስ፣ አሁን በልክ ሞጁለስ። ኦኬ አሁን ለእያንዳንዱ ለሶስቶቹ ማለት ነው። ያንገስ ሞጁለስ ማለት መጀመሪያው ላይ ቴንሳይል ላይ ስንጠቀመው የነበረው ነው። is the ratio of the tensile stress to the tensile strain. ኦኬ ያንገስ ሞጁለስ ማለት ነው the ratio of tensile stress to tensile strain። አሁን ይዩት እዚህ ላይ elastic modulus ማለት ምን ማለት ነው? ለብቻው ብንዋጣው ኦቨር ስትሬን ብናደርገው ስትሬስ ኦቨር ስትሬን ማለት ነው ሞጁለስ ማለት። ስለዚህ ቴንሳይል በሚሆንበት ጊዜ ይሄ ሞጁለስ ያንገስ ሞጁለስ ይባላል። ሺር በሚሆንበት ጊዜ ደግሞ ሺር ሞጁለስ ይባላል። በልክስ ሞጁለስ የሚባል ደግሞ ቮሊዩም በሚሆንበት ጊዜ ነው ማለት ነው። ስለዚህ በያንገስ ሞጁለስ ጊዜ በዋይ ሪፕሬዘንት ይደረጋል ቴንሳይል ስትረስ ኦቨር ቴንሳይል ስትሬን which is የቴንሳይል ስትረስ ፎርሙላ ይሄ ነው and የቴንሳይል ስትሬን ፎርሙላ ደግሞ ይሄ ነው። እንደዛ አድርገን ያንገስ ሞጁለስን ማግኘት እንችላለን። ሺር ሞጁለስ ምንለው ደግሞ በሺር ስትሬን ስትረስ ጊዜ ነው። ስለዚህ ዩኒቱ ምንድነው ይለናል? with a unit of Pascal is the ratio of the shear stress to shear strain. It is measure the resistance to a motion of the plane within a solid parallel to each other ይለናል። ባጭሩ እንግዲህ ሺር ሞጁለስ ካልኩሌት የሚደረገው ሺር ስትረስ ኦቨር ሺር ስትሬን ብለን ነው ማለት ነው ካልኩሌት የምናደርገው። ስለዚህ የሺር ስትረስ የራሱ ፎርሙላ አለው፣ የሺር ስትሬን ደግሞ የራሱ የሆነ ፎርሙላ አለው ማለት ነው። When it comes to the third part of modulus which is bulk modulus, ዩኒቱ ፓስካል ነው ወይም ኒውተን ፐር ሜትር ስኩዌር ነው። it is the ratio of the volume stress to the volume strain. እንደምታዩት volume stress over volume strain ሪፕሬዘንት የሚደረገው በቢ ነው። በቢ በልክስ ሞጁለስ ማለት በቢ ነው ሪፕሬዘንት የሚደረገው። በልክስ ሞጁለስ measure the distance of the solid or liquid to change in their volume. ቮሊዩምን ቼንጅ ለማድረግ የሚያደርገው ሬዚስታንስ ነው እንግዲህ በልክ ሞጁለስ ማለት። So, a material having a large bulk modulus does not compress easily. ስለዚህ ከፍተኛ የሆነ በልክ ሞጁለስ ካለው በቀላሉ ኮምፕረስ አድርገን ቮሊዩምን ቼንጅ ልናደርግ አንችልም ማለት ነው። በከፍተኛ ሁኔታ ነው ሬዚስት የሚያደርገው። Note that the negative sign included in the defining equation, so the bulk modulus is always positive. ስለዚህ እዚህ ላይ ኔጋቲቭ ነገር የሚያመለክተው እንደምታዩት ኔጋቲቭ ቼንጅ ኢን ኤፍ ኦቨር ኤ ኦቨር ቼንጅ ኢን ቪ ኦቨር
ቪ ኖት ነው የሚለን አይደለ? ያ ማለት ቮሊዩም ስትረስ ኦቨር ቮሊዩም ስትሬን ስናሰላ ቮሊዩም ስትረስ እንግዲህ ቻንጅን ኤፍ ኦቨር ኤ ነበረ። ኔጌቲቭ ለምን የተጠቀምነው? እዚህ ጋር ምን ስለሆነ ቢ ፖዚቲቭ መምጣት ስላለበት። ያ ማለት ቮሊዩም ስትረስ ኦልዌይስ ምንድን ነው? ኔጋቲቭ ነው። ስለዚህ ኔጋቲቭን በኔጋቲቭ በማብዛት እዚህ ላይ እንደምታዩት ኔጋቲቭን በኔጋቲቭ በማብዛት ፖዚቲቭ እንዲሆን የማድረግ ስራ ነው። ያ ማለት ቻንጅን ፒ ኦቨር ቻንጅን ቪ ኦቨር ቻንጅን ኖት ነው አይደለ? እዚህ ጋር ኔጌቲቭ ቻንጅን ቢያደርግ ነው ቢ ፖዚቲቭ እንዲሆን ነው። ያ ማለት እዚህ ላይ ላሳያችሁ። እዩት። ኢኒሻሉ ፒ ማለት ይሄ ነው ትልቁ። ፋይናሉ ፒ ማለት ደግሞ ይሄ ትንሹ ነው። ስለዚህ ቼንጅን ፒ ማለት ፒ ማይነስ ፒ ኖት ከትንሿ ሲቀነስ ትልቁ ስለሆነ ቼንጅን ፒ ኔጌቲቭ ነው። ስለዚህ ቼንጅን ፒ ኔጌቲቭ ስለሆነ በኔጌቲቭ ስናበዛው ፖዚቲቭ እንዲሆንልን ነው እዚህ ላይ በኔጌቲቭ ማብዛት ያስፈለገ ማለት ነው። ስለዚህ ሶስቱን ሞጁለሶች ማወቅ ያስፈልጋል። ከቴንሳይል ጋር የተገናኘው የአንገስ ሞጁለስ፣ ከሽር ጋር ሽር ሞጁለስ፣ ኤንድ ከቮሊዩም ጋር በልክ ሞጁለስ እንደሆነ ልትረዱ ይገባል ማለት ነው። ኦኬ። ስለዚህ እዚህ ጋርም the negative sign inserted in this defining equation so that b is positive number ወይም በልክ ሞጁለስ ፖዚቲቭ እንዲሆን ስለሚፈለግ ነው። this maneuver is necessary because an increase in pressure that is positive change in b causes a decrease in volume or negative volume ወይም change in v እንዲሆን and vice versa ይለናል ማለት ነው። ለዛ ነው እንግዲህ ኔጌቲቭ ማድረግ ያስፈልገን ማለት ነው። ስለዚህ እዚህ ላይ ያሉት ኖቶች በሙሉ ስለ በልክ ሞጁለስ የሚያወሩ ነገሮች ናቸው። በልክ ሞጁለስ ማለት ከቮሊዩም ጋራ ከሽር ቮሊዩም ጋራ የተገናኘ እንደሆነ ማወቅ መቻል ያስፈልጋል። ከዛ በተጨማሪ ደግሞ ስለ ቴንሳይል የምናወራ ከሆነ የአንገስ ሞጁለስ ነው የሚኖረው ማለት ነው። ሽር ከሆነ ደግሞ ሹር ሞጁለስ እንላለን ማለት ነው። እዚህ ላይ ምን ይለናል መሰላችሁ? if you often find the reciprocal of the bulk modulus is listed ይለናል። the reciprocal of bulk modulus which is called compressibility of the material ይላል። ያ ማለት 1 over b ማለት ነው ባጭሩ። 1 over bulk modulus ምን ይባላል? compressibility of the material እንለዋለን እዚህ ጋር ማለት ነው። ቴብል አለን ታች ላይ that both solid and liquid have a bulk modulus። አሁን እዚህ ላይ ታች የምናየው ቴብል አለን። ያ ቴብል እንግዲህ የሶሊድም የሊኩዊድም በልክ ሞጁለስ እንዳለው ለማመላከት የተቀመጠ ነው። however no shear modulus and no Young's modulus are given for liquid because liquid does not sustain a shear stress or tensile stress። በሊኩዊድ ጊዜ እንግዲህ ሽርም ቴንሳይልም የሚባል ነገር የለም። ኦኬ። ስለዚህ በሊኩዊድ ጊዜ ምን የለም? ሽር ሞጁለስም የለም ያንገስ ሞጁለስም የለም ማለት ነው እዚህ ጋር። if a shear force or tensile force is applied on a liquid the liquid simply flow in the response። አሁን ለምሳሌ ውሃን እንውሰድ። ውሃን ለምሳሌ shear force አፕላይ ማድረግ ብንፈልግ ወይም ቴንሳይል ፎርስ ማለት ውሃን ለምሳሌ ግራና ቀኝ መሳብ ብንፈልግ ምን ነው ልንስበው የምንችለው? መፍሰሱን እንደው አይተውም። ውሃን ለመጠምዘዝ ብንሞክር ሼር ማለት ከጥምዘዛ ጋር የተገናኘ ነው። ለመጠምዘዝ ብንሞክር ምንም ለውጥ የለውም። ስለዚህ ሼር ሞጁለስ እና ያንገስ ሞጁለስ በሊኩዊድ ጊዜ የለም ማለት ነው። በልክ ሞጁለስ ግን በሁለቱም አለ። ምክንያቱም ቮሊዩም ስለሆነ ቮሊዩም ሊኩዊድ ቮሊዩም አለ፣ ሶሊድም ቮሊዩም ስላለው ማለት ነው። strain energy is an energy stored in a stretch wire። ኦኬ stretch wire ማለት ሊለጠጥ የሚችል ዋየር ላይ ያለ ኢነርጂ which is called strain energy ይባላል። if x is the stretch due to the applied force F then strain energy which is equal to 1 over 2 k times x square አድርገን መስራት እንችላለን ማለት ነው። እዚህ ጋር ቴብል አለን እንግዲህ ታይፒካል ቫልዩ ኦፍ ኢላስቲክ ሞጁለስ ነው። ያንግስ ሞጁለስ፣ ሽር ሞጁለስ ኤንድ በልክ ሞጁለስ የእያንዳንዱ ማቴሪያሎች ተሰጥቷል። ለምሳሌ ታንገስተን፣ ስቲል፣ ኮፐር፣ ብራስ፣ አልሙኒየም፣ ግላስ፣ ኳርትዝ እነዚህ በሙሉ ምንድናቸው? ሶሊድ ናቸው። ሶሊድ ስለሆኑ ሶስቱም ነገር አላቸው። ያ ማለት ያንግስ ሞጁለስም አላቸው፣ ሽር ሞጁለስም አላቸው፣ በልክ ሞጁለስም አላቸው። ዋተር እና ሜርኩሪን ግን ውሰዱ። ሁለቱ ምንድናቸው? ሁለቱ
ሊኩዊድ ስለሆኑ ያንገስ ሞጁለስ የላቸውም፣ ሽር ሞጁለስ የላቸውም፣ በት በልክ ሞጁለስ ግን አላቸው ማለት ነው። እንግዲህ እንደምታዩት ይሄ ሳይዝ አለ። ለምሳሌ የታንገስተን ያንገስ ሞጁለሱ 35 ታይምስ 10 the power of 10 ፓስካል ነው ወይም ኒውተን ፐር ሜትር ስኩዌር። ሽሩስ 14 ታይምስ 10 ረሽድ the power of 10 በልክ ደግሞ 20 ታይምስ 10 the power of 10። እንዲሁም ለምሳሌ ኳርትዝን ብንወስድ 5.6 ታይምስ 10 the power of 10 ምኑ ነው ያንገስ ሞጁለሱ 2.6 ታይምስ 10 the power of 10 ሽር ሞጁለሱ ነው። በልክ ሞጁለሱ ደግሞ 2.7 ታይምስ 10 ረሽድ 10 እያለ ሌሎችም አለ ማለት ነው። እያንዳንዱን ማየት ትችላላችሁ። እነዚህን የሆነ ጥያቄ ተሰጥቶን በምንሰራበት ጊዜ ጊቭን ፓርት ነው ያንገስ ሞጁለስ ወይም ሽር ሞጁለስ ወይም በልክ ሞጁለስ ይሰጣል። በዛ መሰረት ካልኩሌት ማድረግ እንችላለን ማለት ነው። ለምሳሌ suppose that the tension in the cable is 940 Newton as the actor reaches the lowest point. What diameter should 10 meter long steel wire have if we do not want to stretch more than 0.5 centimeter under this condition ይለናል። አይታችኋል። አሁን ጥያቄውን አናላይዝ ማድረግ ያስፈልጋል። ከዛ ጊቭን ፓርት እናወጣለን። ከዛ ሪኳየርዳችንን ፈልገን ቀጥታ ጥያቄውን መስራት እንችላለን ማለት ነው። ስለዚህ ሶሉሽን ፓርት from the definition of Young modulus we can solve the required cross sectional area። የተጠየቅን ምንድን ነው? የተጠየቅን አሁን እዚህ ላይ suppose a tension of a cable ኒውተን ተሰጠ ማለት ፎርስ ተሰጥቷል ማለት ነው። ዲያሜትር ደግሞ እዚህ ጋር ተሰጥቷል። ዲያሜትር ማለት ኢኒሻል ሳይዙ ነው። መጀመሪያ what diameter should a 10 meter long steel wire have if we do not want to stretch more than 0.5 centimeter። አሁን 10 ሴንቲሜትር ያክል ዋየር አለ። ከ0.5 ሴንቲሜትር በላይ መወጠር ባንፈልግ ዲያሜትሩ ምን ያክል ሊሆን ይችላል ነው እያለን ያለው። ስለዚህ Young's modulus we can solve the required cross sectional area assuming the cross section is circular ነው እንበለው፣ ምክንያቱም ዲያሜትር ስለተሰጠ ሰርኩላር ነው። we can determine the diameter of the wire from the equation Young's modulus which is equals to ምንድነው የምናደርገው tensile stress over shear stress። ይሄ የshear stress ነው፣ ይሄ tensile። ስለዚህ ቴንሳይል ስትረስ ቴንሳይል ስትረስ ኦቨር ቴንሳይል ሼር አድርገን እናስቀምጣለን ወይ which is equal to ብለን እዚህ ላይ ቴንሳይል ስትረስ ነው ያለን፣ እዚህ ጋር ደግሞ ቴንሳይል ሼር ስትሬን ነው ያለን። ከዛ በኋላስ ኤሪያን ነው የምንፈልገው። ኤሪያ ሪኳየርዱ ምንድነው? ክሮስ ሴክሽናል ኤሪያ ነው። ስለዚህ ኤሪያን ከዚህ ክሮስ በማድረግ ኤን ብቻዋን እናወጣታለን። ኤፍ ኤል ኖት ኦቨር ዋይ ታይምስ ኤል which is equals to ኤፍ ተሰጥቶናል፣ ኤል ኖትም 10 ሴንቲሜትር ተሰጥቶናል። ቼንጁም ከ0.5 ሴንቲሜትር ባይበልጥ ይመረጣል ተብሏል። 0.5 ሴንቲሜትር ወደ ሜትር እንቀይራታለን። 0.005 ሜትር ትመጣለች። ይሄስ 20 ታይምስ 10 raised 10 ኒውተን ፐር ሜትር ስኩዌር። ያ ማለት የተሰጠን ማቴሪያል ያንገስ ሞጁለሱ ነው። ምንድነው የተሰጠን ማቴሪያል? suppose that the tension of a cable is 940 times 10 raised to what should be ምናምን ይላል። ስቲል ዋየር ነው፣ ስቲል ዋየር። ስለዚህ ስቲል ዋየር እንደምታዩት ያንገስ ሞጁለስ 20 times 10 the power of 10 ነው። ስለዚህ እቺን ነው የምንወስዳት። የወሰድናትም እቺን ነው እዚህ ጋር አይታችኋል። እዚች ላይ ቀጥታ ማለት ነው። ከዛ 9.4 times 10 raised minus 6 ሜትር ስኩዌር ይሄ ኤሪያው ነው ማለት ነው፣ ክሮስ ሴክሽናል ኤሪያ። because area which is equals to pi r square the required of the wire can be found from አሁን ራዲየሱ ነው በዋናነት የሚፈለገው ኤሪያውን ታገኘን በኋላ። ስለዚህ እቺን ፎርሙላ እንጠቀም። ኤሪያ ተሰጥቶናል። ኤሪያ ይሄ ቁጥር which is equals to ብለን ፓይ እናውቃለን። ስለዚህ r ብቻ ነች የምትፈለግ ማለት ነው። r which is equal to under radical area over pi that is under radical 9.4 times 10 raised minus 6 meter square over pi which is 1.7 times 10 raised minus 3 meter which is ምን ማለት ነው 1.7 ሜትር ይላል እዚህ ጋር 1.7 ሜትር ሳይሆን ወደ ሚሊሜትር ነው የሚቀየረው። 1.7 ሚሊሜትር ብላችሁ አስተካክሉት። ከዛ በኋላስ ይሄ ራዲየስ ነው። ዲያሜትር which is equal to twice of r ነው። ስለዚህ ይሄንን በሁለት እናበዛና ዲያሜትራችንን 3.4 ሚሊሜትር አደረግነው ማለት ነው። ስለዚህ የተጠየቅን እዚህ ላይ ምንድን ነበረ?
ዋት ዲያሜትር ነው የተባለው። ዲያሜትርን በቀላሉ አገኘን። መጀመሪያ ኤሪያውን ፈለግን፣ ከዛ ራዲየስን አገኘን፣ ከዛ ዲያሜትርን። አይታችኋል? ቅደም ተከተል አለው። በዛ አይነት ወይ ነው የምንሰራ ማለት ነው። ሌላው ቶፒካችን ደግሞ density and pressure in static fluid። density and pressure በስታቲክ ፍሉድ ወይም በፍሉድ ጊዜ density ምን ይመስላል? pressure ምን ይመስላል? density which is represented by rho is the quantity of mass per unit volume. simply mass over volume ማለት ነው። and its SI unit is kilogram per meter cube and which is given by rho which is called m over v or mass over volume ማለት ነው። specific gravity ማለት ነው። A specific gravity SG is the ratio of the density of a substance to the density of another substance which is taken as a standard. እንግዲህ specific gravity ስንል density of a substance to the density of another substance which is taken as a standard. ማንኛውም ሰብስታንስ አለ። ያ ሰብስታንስ ሲካፈል ለሆነ ስታንዳርድ ለሆነ ሰብስታንስ specific gravity እንለዋለን። the density of pure water at 4 degree centigrade is usually taken as a standard. ብዙ ጊዜ እንግዲህ ስታንዳርድ ሰብስታንስ የምንለው ዋተርን ነው። የዋተር ደግሞ at 4 degree centigrade 1000 ኪሎግራም ፐር ሜትር ስኩዌር ነው ወይም 1 times 10 raised to 3 ኪሎግራም ፐር ሜትር ኪዩብ ነው ማለት ነው ዴንሲቲው። So specific gravity is a dimensionless quantity and same in any system of a measurement. For example, the density of aluminum 2.7 times 10 raised to 3 kilogram per meter cube. Density. Therefore, the specific gravity of aluminum is given by SG which is equal to 2.7 times 10 raised to 3 kilogram per meter cube over 1000 kilogram per meter cube. አሁን ይሄ ማን density ነው? የዋተር ነው። because water is given as or taken as a standard. ስለዚህ የማንኛውም ሰብስታንስ ደንሲቲ ሲካፈል ለዋተር ደንሲቲ ምን እንለዋለን ማለት ነው? ስፔሲፊክ ግራቪቲ እንለዋለን ማለት ነው። ስለዚህ የአልሙኒየም ስንት መጣ? 2.7 ይመጣል ማለት ነው ስፔሲፊክ ግራቪቲ። ለምሳሌ እዚህ ጋር a solid sphere made of a wood has a radius 0.1 meter. The mass of the sphere is 1 kilogram. Determine the density and specific gravity of the wood. Look. The volume of a sphere wood V which is equal to እንግዲህ ስፌር የራሱ የሆነ ፎርሙላ አለው። ስፌር 4/3 ፓይ አር ኪዩብ ነው። አር ግን ተሰጥቷል 0.1 ሜትር። ስለዚህ እናስገባት 4/3 times 3.14 times 0.1 cube which is 4.18 times 10⁻³ meter cube. This is the volume. ቮሊዩምን ካገኘን በኋላ ደንሲቲ መስራት እንችላለን። ደንሲቲ ማስ ኦቨር ቮሊዩም ስለሆነ ማሳችን 1 ኪሎ ግራም ነው። 1 ኪሎ ግራም ሲካፈል ለዚህ ቮሊዩም ኦኬ። ስለዚህ ደንሲቲ which is equal to mass over volume ማሳችን 1 ኪሎ ግራም ነው። ቮሊዩም 4.18 times 10⁻³ አግኝተናል። ስለዚህ ደንሲቲ ምን መጣልን? 239 ኪሎ ግራም ፐር ሜትር ኪዩብ አገኘን ማለት ነው። ዜን ይሄንን ደንሲቲ ካገኘን በኋላ ስፔሲፊክ ግራቪቲን ለመፈለግ ይሄ የተሰጠን ግራቪቲ ደንሲቲ ሲካፈል ለዋተር ደንሲቲ ነው የምናደርገው። ስለዚህ ስፔሲፊክ ግራቪቲ ኦፍ the given sphere wood which is equal to density of the wood divided by density of the water which is 239 kg per meter cube over 1000 kg per meter cube which is about 0.23 gram ይመጣል። ዩኒትለስ ነው by the way ዩኒት የለውም ምክንያቱም እዚህ ስለሚጣፋ ማለት ነው። ወይም እዚህ ጋር ምን ይለዋል? ዳይሜንሽንለስ ብሎናል። ዳይሜንሽንለስ ኳንቲቲ ነው። ስፔሲፊክ ግራቪቲ is a dimensionless quantity። ስለዚህ እንደዚህ እያደረግን መስራት እንችላለን ማለት ነው። ሌላኛው ደግሞ pressure is the ratio of the force acting perpendicular to a surface to the surface area A on which the force acts or simply pressure means force over area ማለት ነው። okay force over area simply pressure ማለት ነው። so the SI unit of pressure is Newton per meter square which is called Pascal ከፓስካል ጋር እኩል ነው። Pascal is the name of the person who study about pressure ስለ pressure ያጠና ሰው ነው እንግዲህ ፓስካል። ስለዚህ ፕሬሸርን አይዘር ኒውተን ፐር ሜትር ስኩዌርን በመጠቀም ኦር ፓስካልን በመጠቀም እንደ ዩኒት መጠቀም እንችላለን ማለት ነው።
Another commonly used pressure unit is atmosphere or atom or ATM ብለን represent ማድረግ እንችላለን። atmosphere የምን መለኪያ ነው? የፕሬሸር መለኪያ ነው። which is equals to 101.3 ኪሎ ፓስካል ጋር እኩል ነው። ኦኬ ስለዚህ አንድ አትሞስፌር ማለት 101.3 or 101.3 ኪሎ ፓስካል ጋር እኩል ነው። which is the average pressure exerted by the atmosphere at sea level. ኦኬ average pressure እንግዲህ በዚህ ምድር ላይ ስንኖር ኤግዘርት የሚደረግ ፕሬሸር ነው ወይም አትሞስፌሪክ ፕሬሸር ማለት ነው። 101.3 ኪሎ ፓስካል የምንለው ማለት ነው። so pressure which is equals to the perpendicular force divided by the area. perpendicular force ማለት perpendicular የሚሆን ከምኑ ጋር ነው? the surface ነው። ከሰርፌሱ ጋር አፕላይ ከሚደረገው አሁን የሆነ ፎርስ አፕላይ ይደረጋል። ያ ፎርስ አፕላይ የሚደረገው በዛ ሰርፌስ ምንድነው? perpendicularly ነው። ስለዚህ perpendicular force divided by the area which is called pressure እንለዋለን ማለት ነው። ሌላው pressure produced by the column of a fluid of a height h and a density rho is given by pressure of fluid which is equal to rho gh. Rho means simply the density of the fluid, g is the gravity and h is the height or the depth. አሁን h depth ወይም height እንለዋለን፣ g gravity ነው፣ rho ደግሞ density ነው። ስለዚህ የሊኩዊድ ፕሬሸርን ወይም የፍሉድ ፕሬሸር ማለት ነው። ምክንያቱም ፍሉድ ቦዝ ምንና ምንን ይዛል? ሊኩዊድንና ጋዝን ይዛል ማለት ነው። ስለዚህ እንደዚህ አድርገን መስራት እንችላለን ማለት ነው። so density of liquid and solid is considered to be constant. okay density of liquid and solid is considered to be constant. In reality the density of liquid will increase slightly with increasing depth. okay አሁን የሊኩዊድ ዲፕስ ኢንክሪዝ ባረገ ቁጥር ወይም ሄት በጨመረ ቁጥር ምን ይሆናል? ኢንክሪዝ ያደርጋል። the variation in density is usually negligible and can be ignored. አሁን ደንሲቲን ግን ስናየው ያ ማቴሪያል የትም ቦታ ሆነ አንድ አይነት ደንሲቲ ነው የሚኖረው። ስለዚህ ቫሪ ያደርግም ማለት ነው ባጭሩ። ስለዚህ እዚህ ጋር ምንድነው ማለት ነው ሊኩዊድ ፕሬሸር እና ሶሊድ ፕሬሸር ተመሳሳይ ናቸው ተብለው ነው consider I mean the density of the liquid ማለት ነው the density of the liquid and solid are considered to be constant ይላል ማለት ነው። ሁለቶችን ኮንስታንት ተደርገው ነው የሚቆጠሩት ማለት ነው። ግን አንዳንዴ ምን ይባላል the density of the liquid will increase slightly with increasing depth ያ ማለት ድብዙ በጨመረ ቁጥር የሊኩዊድ I mean densityው ኢንክሪዝ ያደርጋል ይለናል ማለት ነው። እነዚህን ፖይንቶች መውሰድ ያስፈልጋል። ግን ቫሪዬሽኑ negligible ነው። ለምሳሌ the variation of the density usually negligible and can be ignored። ስለዚህ ልዩነት እንደሌለው አድርጋችሁ ትወስዳላችሁ ማለት ነው። እዚህ ጋር ማስታወሻ አለን note that all points at the same level in a fluid have the same pressure. okay in all point of the fluid have the same pressure። በቃ የትኛው ፖይንት ላይ በፍሉድ ከሆነ ተመሳሳይ የሆነ ፕሬሸር ነው አፕላይ የሚደረግበት ማለት ነው። fluid pressure increase with increasing depth of the fluid ያ ማለት h increase ባረገ ቁጥር ፕሬሸሩ ምን ያደርጋል? ኢንክሪዝ ያደርጋል ማለት ነው። and the final one is fluid pressure does not depend on the shape of the container። ስለዚህ በኮንቴነሩ ሼፕ ዲፔንድ አይሆንም ማለት ነው ፍሉድ ፕሬሸር። እነዚህ ሶስት ነገሮችን ስለ ፍሉድ ፕሬሸር ያሉ ፖይንቶች ናቸው መያዝ ያስፈልጋችኋል ማለት ነው። and the other point is atmospheric pressure. Atmospheric pressure is the pressure due to the weight of the atmosphere exerted on the surface of the earth. okay በከባቢ አሁን በምድር ላይ የከባቢ አየር አለ አይደለ? በዛ ኤግዛክት የሚደረግ ፕሬሸር ወይም ግፊት ነው እንግዲህ አትሞስፌሪክ ፕሬሸር የምንለው። ቀደም ላይ የምታስታውሱ ከሆነ 101.3 ኪሎ ፓስካል ያክል ነው እንግዲህ ፕሬሸሩ ግፊቱ ማለት ነው። ወይም አትሞስፌሪክ ፕሬሸር ያን ያክል ግፊት አለው ማለት ነው። so atmospheric pressure decrease with increase in altitude as a result of decrease in density of the air። ያ ማለት altitude ማለት ወደሆነ ከፍታ በሄድን ቁጥር ለምሳሌ ከዝቅታማ ቦታ ወደ ተራራማ ቦታ በወጣን ቁጥር አትሞስፌሪክ ፕሬሸር ምን ይላል? ዲክሪዝ ያደርጋል። የሚያደርገው ለምንድን ነው? የኤር ደንሲቲው እየቀነሰ ስለሚመጣ ማለት ነው። ኦኬ የአየር ደንሲቲው ምን እያለ ይመጣል? እየቀነሰ ይመጣል። እየቀነሰ ስለሚመጣ አትሞስፌሪክ ፕሬሸር ዲክሪዝ as altitude increase ማለት ነው።
ሌላኛው ደግሞ ጌጅ ፕሬሸር ነው። Gauge pressure. Gauge pressure is the difference between or pressure difference ማለት እችላለሁ ባጭሩ pressure difference between the system and the surrounding atmosphere. Okay, the difference in pressure between the system and the surrounding atmosphere ይላል። surrounding atmosphere ያለ pressure አለ፣ ሲስተም ላይ ያለ ፕሬሸር አለ። በሁለቱ መካከል ያለው ዲፈረንስ ጌጅ ፕሬሸር እንለዋለን። ያ ማለት ባጭሩ ጌጅ ፕሬሸር ማለት ሲስተም ፕሬሸር ማይነስ አትሞስፌሪክ ፕሬሸር ማለት ነው። ኦኬ ሲስተም ፕሬሸር ማለት የሆነ ሲስተም አለ አይደል የሚሰራበት ኤሪያ፣ እዛ ኤሪያ ላይ የራሱ የቻለ ፕሬሸር አለው። ኤክስተርናሊ ደግሞ አትሞስፌሪክ ፕሬሸር አለ። ስለዚህ የሁለቱ ዲፈረንስ ፕሬሸር ጌጅ ወይም ጌጅ ፕሬሸር እንለዋለን ማለት ነው። Because a gauge pressure is the pressure relative to the atmospheric pressure, therefore it is positive for pressure above atmospheric pressure and negative for pressure below it. ያ ማለት እንግዲህ የሲስተሙ ፕሬሸር ከአትሞስፌሪክ ፕሬሸር የሚበልጥ ከሆነ ጌጅ ፕሬሸር ፖዚቲቭ ይመጣል። የሲስተሙ ፕሬሸር ደግሞ ከአትሞስፌሪክ ፕሬሸር የሚያንስ ከሆነ ጌጅ ፕሬሸር ምን ይላል? ኔጌቲቭ ይሆናል። ኦኬ ኔጌቲቭ ይሆናል። ለምሳሌችሁ እዚህ ላይ እንግዲህ ጌጅ ፕሬሸር ማለት ሲስተም ፕሬሸር ማይነስ አትሞስፌሪክ ፕሬሸር ነው። ይሄኛው ከዚህ የሚበልጥ ከሆነ ፖዚቲቭ የሆነ ጌጅ ፕሬሸር እናገኛለን ማለት ነው። እዚህ ጋር ደግሞ አትሞስፌሪክ ፕሬሸሩ የሚበልጥና ይሄ የሚያንስ ከሆነ ከትንሽ ቁጥር ትልቅ ቁጥር ሲቀነስ ኔጌቲቭ ይመጣል። ስለዚህ ጌጅ ፕሬሸራችን ኔጌቲቭ ይመጣል እንደማለት ነው እዚህ ላይ የተቀመጠው ነገር። ሌላኛው ደግሞ አብሶሉት ፕሬሸር ነው። አብሶሉት ፕሬሸር In fact, atmospheric pressure does add to the pressure in any fluid not included in a rigid container. This happens because of the Pascal Principle. Pascal Principle the total pressure or absolute pressure is the sum of the gauge pressure and atmospheric pressure. ባጭሩ እንግዲህ እዚህ ጋር አብሶሉት ፕሬሸር ማለት የጌጅ ፕሬሸር እና የአትሞስፌሪክ ፕሬሸር ምን ድምር ውጤት ነው። አሁን እዚህ ላይ ልዩነት እያያችሁ ተመልከቱ። ጌጅ ፕሬሸር ሲስተም ፕሬሸር ማይነስ አትሞስፌሪክ ፕሬሸር ነው። አብሶሉት ፕሬሸር ደግሞ ጌጅ ፕሬሸር ፕላስ አትሞስፌሪክ ፕሬሸር ነው። ኦኬ ስለዚህ ሪሌሽኖችን እያያችሁ ከዛ ምን ማለት ነው? እስቲ ይሄን ነገር ሪአሬንጅ ብናደርገው ለምሳሌ እዚህ ላይ እኮ ለምሳሌ ሲስተም ፕሬሸር ማለት ጌጅ ፕሬሸር ፕላስ አትሞስፌሪክ ፕሬሸር ማለት ነው። ጌጅ ፕሬሸር ፕላስ አትሞስፌሪክ ፕሬሸር አብሶሉት ፕሬሸር እና ሲስተም ፕሬሸር ተመሳሳይ ሆኑ እንደማለት ነው እዚህ ጋር። In most cases the absolute pressure in a fluid cannot be negative. ብዙ ጊዜ እንደምታዩቸው እነዚህ ነገሮች ፖዚቲቭ ስለሆኑ ይሄኛው ኔጌቲቭ አይሆንም ብዙ ጊዜ ማለት ነው። Fluid push rather than pull. So, the smallest absolute pressure is 0. ከዜሮ በታች ግን የሚሆን ምን የለም? absolute pressure የለም እያለን ነው። ስለዚህ most of the time absolute pressure ምንድነው ማለት ነው? ፖዚቲቭ ነው ማለት ነው። A negative absolute pressure is a pull. Thus, the smallest possible gauge pressure is gauge pressure which is equals to negative atmosphere pressure. ያ ማለት ነው ሁለቶቹ እኩል ሆነው በማግኒቲዩድ ብቻ ሲለያዩ ማለት ነው። ስለዚህ እንዳጠቃላይ ምን አየን? አትሞስፌሪክ ፕሬሸር አለ፣ ጌጅ ፕሬሸር አለ፣ አብሶሉት ፕሬሸር አለ። እነዚህን ዴፊኒሽናቸው ልዩነታቸውን ማወቅ ያስፈልጋል ማለት ነው እያንዳንዱ ነገሮች ዲፈረንሳቸው። So now let us do an example. A submerged wreck is located 18.3 meters beneath the surface of the ocean off the coast of the South Florida. Determine A. Gauge pressure. B. Absolute pressure on a scuba diver who is exploring the wreck. Note the density of the seawater is 1025 kilogram per meter cube. እዚህ ጋር እንግዲህ ዋተር 1000 ኪሎግራም ፐር ሜትር ኪዩብ ነው ብለናል። ግን ዋተር እና ዋተር ይለያያል። ለምሳሌ ሲ ዋተር እና ፍሬሽ ዋተር ይለያያል። የፍሬሽ ዋተር ነው 1000 የሚለካው። የሲ ዋተር ግን ከፍሬሽ ዋተር ይጨምራል 1025 ነው።
ስለዚህ እዚህ ላይ ጊቭናችን height አለን ኦር ዲፕዝ አለን 18.3 ሜትር ተሰጥቶናል ዴንሲቲ ተሰጥቶናል ስለዚህ ምን ፈልገው ምን ነው ጌጅ ፕሬሸር እንፈልጋለን አብሶሉት ፕሬሸርም እንፈልጋለን ስለዚህ ወደ ሶሉሽን ፓርት ስንገባ ጌጅ ፕሬሸር ማለት ርሆ GH ማለት ነው ርሆ GH ስለዚህ የተሰጡን ዴንሲቲ ተሰጥቶናል ግራቪቲ እናቃለን ዲፕዝ እናቃለን ቀጥታ እንተካለን 182 ኪሎ ፓስካል መጣል አብሶሉት ፕሬሸር ደግሞ ማለት ጌጅ ፕሬሸር ፕላስ አትሞስፌሪክ ፕሬሸር ነው እዚህ ላይ እንዳለው ማለት ነው ጌጅ ፕሬሸር ፕላስ አትሞስፌሪክ ፕሬሸር ስለዚህ ጌጅ ፕሬሸር 182 አግኝተናል አትሞስፌሪክ ፕሬሸር ደግሞ 110.3 ወይም 1.013 times 10⁵ ኒውተን ፐር ሜትር ስኩዌር ነው እሱን ሁለቶችን ደምርና ፋይናሊ 2.84 ኪሎ ፓስካል አብሶሉት ፕሬሸራችን ነው ማለት ነው ስለዚህ ጌጅ ፕሬሸርን ማግኘን አብሶሉት ፕሬሸራችንም አገኘን ማለት ነው ስለዚህ እንደዚህ አድርገን ነው እነዚህ ነገሮች ካልኩሌት ማድረግ የምንችለው ማለት ነው ሌሎች ከበድ ያሉ ኤግዛምፕሎችም ወይም ኤክሰርሳይሶችን ቴስቶች ሊሆኑ ይችላሉ በእንደዚህ አይነት ፎርም መስራት እንችላለን ማለት ነው እጅግ በጣም ቀላል ነው ያን ያክል አክብዳችሁ አትዩት ማለት ነው እንግዲህ ዛሬው ክላስ ይሄን ይመስል ነበር አጠቃላይ ስለ ፍሉድ ሜካኒክስ ነው ስናይ የነበረ ከፍሉድ ሜካኒክስ ውስጥ በጣም ኢምፖርታንት ቢባሉ ፖይንቶችን እያየን ነበር የቆየን እስካሁን ድረስ አብራችሁ ስለነበራችሁ እጅግ አድርጌ አመሰግናለሁ ለቻናሉ አዲስ ከሆናችሁ አሁንም ላይክ ሰብስክራይብ ማድረጋችሁን እንዳትረሱ በየጊዜው የሚለቀቁ ቪዲዮዎች ደግሞ እንዳያልፏችሁ የደወል ምልክቷንም መንካታችሁን እንዳትረሱ ማለት ነው በቀጣይ ክላስ ቦያንስ ፎርስ ኤንድ አርቺሜድስ ፕሪንሲፕል በሚለው ቶፒክ እስከምንገናኝ ድረስ መልካም ሁሉ ተመኘው መልካም ጊዜ ባይ ባይ